አስትሮይዶችን መሬትን እንጂ ያጠና የነበረው ፊዚክስ የሚለን ነገር ምንድነው ስነ ፍጥረት የተጀመረ ቀን ዝም ብሎ ፈንድቶ ጀመረ እንጂ ማን እንደጀመረው ሚያቆው ሰው የለም ዝም ብሎ ራሱን ኢኒሼት አደረገ ብለው ነበር የሚናገሩት ፊዚስቶች በሙሉ አሁን ያለው ሳይንስ የሚለው ነገር ምንድነው ይሄ እነሱ ቢግ ባንግ ብሎ የሚጠሩት ስነ ወደ መጀመር ያመጣው ፍንዳታ አንድ ጀማሪ ኮንሽስነስ እንደነበረውና ዩኒፋይድ ፊልድ ተብሎ እንደሚጠራ ይህንን ሳይንቲስቶች ነው የሚናገሩ ሚስት ማግባት ኑሮ መኖር ንግድ መነገድ ስራ መስራት እነዚህ ነገሮች በሙሉ አለማዊ ናቸው የሚመስላል መንፈሳዊ ያልሆነ አንድ ነገር የለም እዚህ ስለፍጠት ውስጥ የትኛውም እዚህ ቤት ውስጥ ያላችሁ ሰዎች ትርጉም ያለው ትልቅ ከእናንተ ህይወት አልፎ የሌሎችን ሰዎች አዎንታዊ በሆነ መንገድ ኢምፓክት የሚያደርግ የብዙ ሚሊዮን ሰዎችን ህይወት የሚለውጥ የእናንተን ችግር ለአንደኛ መጨረሻ ጊዜ የሚለውጥ ነገር ማድረግ ከፈለጋችሁ ሳብኮንሽስ ማይንዳችሁ ውስጥ መግባት አለበት ማሳካት የምትፈልጉት ራእይ እሱ ካልሆነ በስተቀር እንዲሁ ስንታገል ይኖራል ውጤቶቻችሁን ተመልከቱ እና ውጤቶቻችሁን ማትወዱ ከሆነ ውጤቶቹ የመጡበት ምንጭ አለ ምንጩ እስካልተነካ ድረስ ውጤቶቹ መምጣት ይከትላል ይሄ ኢምፓክት ሴሚናር ነው ኢምፓክት ሴሚናር ሰኞ ሰኞ ሁል ጊዜ በዚህ ሰዓት የሚደረግ ነው የኢምፓክት ሴሚናር አንደኛው አካል የሆነው ደግሞ ሊቭ ዮር ድሪም ወይም ህልማችሁን ኑሩት የሚል የስድስት ሳምንት ሴሚናር አለን እሱንስ ታውቃላችሁ አዲስ የሆናችሁ ሰዎች ታውቁታላችሁ በጣም አሪፍ ይሄ ደግሞ ሰኞ ሰኞ የሚደረገው ፕሮግራም በዩትዩብ ቻናል ላይ ይለቀቃል ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ አድርጉ ለብዙ ሰዎች እንድታጋሩ ይሁን ብዙ ሰዎች በዛ ስለሚጠቀሙ ወደ ዛሬው ስንመጣ ዛሬ በብዙ ሰዎች የሚጠየቁ ጥያቄዎች የሚል ርዕስ ላይ አቶ አሼ ያስተምረናል እነሱን ከሆሪሆኑትን ያነሳልንና የፈለግነውን ነገር መጠየቅ የምንችልበት ፕሮግራም እናደርገዋለን ማለት ነው እንዴት ይመስላቸዋል ቆንጆ ነው በጣም ጥሩ እኔ ደግሞ ስለ ጥያቄ አንድ ነገር ልበላቸው አንድ ሰው መኪና እየነዳ በማታ ሲሄድ ጎማ ይፈነዳበትና ጎማውን መቀየር ኖረበት ጎማውን ከፈታ በኋላ የጎሞ ብሎኖች ትቦስ ይገቡበትና ይጠፉበት ተጨንቆ ቁጭ ብሎ ማሰብ ጀመረ በአካባቢው ላይ አንድ የአእምሮ ታማሚ ትኩር ብሎ ያየውና ምን እያረክ ነው ብሎ ይጠይቋል ሰውየው ሰውየው መመለስ ሊነግረዋልና ሲያየው ምን ይጠቅመኛል ነግረው ብሎ ዝም ብሎ ኢግኖር አድረገው ደግሞ ጠየቀው ከዛ ለእፍረቱ ሲል አይ አንዱ ጎማ ፈንድቶብኝ ጎማ ሊቀየር ስኮርት ነበር ግን ብሎኖቹ ትቦ ስር ገቡብኝ ማውጣት ደግሞ አልቻልኩም ታዲያ ከእያንዳንዱ መኪና አንዳንድ ብሎን እኮ ብታወጣ መንዳት ትችላለ ወደ ቤት ያደርሳል አላስበውም ነበር በጣም ተገረመ እንዲንተ ቆይ እብድ አደለህ እንደያለ እኔ ታዲያ እብድ ነኝ እንጂ ደደብነኝ የእብድ ጥያቄ መጠየቅ ትችላላችሁ ለማለት ስለዚህ አቶ አሼን ወደዚህ እንዲመጣ ከፈለጋችሁ በከፍተኛ ክብር ጋብዙልኝ ሁላቸሁ ዛሬ እንድንነጋገርበት የፈለግኩት ብዙዎች ሰዎች የሚጠይቋቸው በተደጋጋሚ በአንድ አይነት ቃል አይደለም በአንድ አይነት ንግግር አይደለም አንዳንዱ ሰው በሆነ መንገድ አንዳንዱ ሰው በንዴት አንዳንዱ ሰው በስድብ አንዳንዱ ሰው አስተያየት በሚመስል መንገድ ሰዎች የሚጠይቋቸው ጥያቄዎች አሉ አንዳንዶቹ ግልጽና ኦነስት ናቸው አንዳንዶቹ ደግሞ ይሄ እንደዚህ ነበር ግን እንደዚህ ቢሆን የሚል ወደፊት እንዲካተት በሚፈልጉት ይዘት አስመስለው የሚቀር ያልተረዱት ነገር እንዳለ ያሳያል አንድ በአንድ ጥያቄዎቹን አደለ የምንመልሰው ጥያቄዎቹን ካታጎራይዝ አድርጋቸውና እሰበስባቸውና የሁሉንም የተጠየቁትን ተደጋጋሚ ጥያቄዎች በሚያካትት መንገድ ሶስት ቦታ ከፍያ ያሳያቸዋለሁ ጊዜ ከደረሰን አራተኛውን አሳያችኋለው ሶስቶቹ በዋናነት ሰዎች በግልጽም በስውርም በጥያቄ መልክም በአስተያየት መልክም ወደፊት ቢካተት በሚሉትም አይነት መልክ የሚጠይቋቸው ጥያቄዎች አሉ እስኪ እናንተን በተደጋጋሚ እየጠየቃችሁ መልስ ሳታገኙለት ስትቀሩ ስትተውት በሚቀጥለው ደግሞ ያን ጥያቄ የሚቀሰቅስ ነገር ስታገኙ ስትጠይቁ መልስ ታገኙለት ስትቀሩ ስትተውት ብዙ ዓመት አብረዋችሁ የኖሩ ጥያቄዎች አሉ በህይወታቸው ውስጥ ለምንድ ነው ይሄ እንደዚህ የሚሆነው ወይም ደግሞ ለምንድ ነው ይሄ እንደዚህ የማይሆነው ትሉና ጥያቄውን የሚመልስ የለም ግን ጥያቄውን ትጠይቁታላችሁ በተቸገራችሁ ቁጥር ያን ጥያቄ የሚቀሰቅስ ነገር በተከሰተ ቁጥር ወይ በግንኙነታችሁ ውስጥ ወይ ከገንዘብ ጋር በተያያዘ ወይ ራሳችሁን የምትመለከቱበት መንገድ ወይ በልጅነታችሁ ታልሙት የነበረው ነገር ሲዘገይ ወይም ደግሞ ወደ ዓለም ሲቃረብ እድሜያችሁ እየገፋ ሲሄድ ለምንድን ነው ይሄ ነገር እንደዚህ የሚሆኑ ለምንድን ነው ይሄ ነገር እንደዚህ የማይሆነው የሚል አይነት እያጉረመረማችሁ እየጠየቃችሁ የተዋቸኋቸው ጥያቄዎች አሉ በህይወታችሁ ውስጥ እስኪ እንደዚህ አይነት ነገር በህይወታችሁ ውስጥ ያላችሁ ሰዎች እነዛን ጥያቄዎች ወደ እኔ ታመጣላችሁ ማለት ነው በተለያየ እድሜ ላይ ያላችሁ ሰዎች እንደዚህ አይነት ጥያቄ ይኖራቸዋል ለየእድሜው የሚመጥን ሰዎች የሚጠይቋቸው ጥያቄዎች አሉ ለዚያ እድሜ ሬሌቫንት የሆነ ሰዎች የሚጠይቋቸው ጥያቄዎች አሉ አሁን እነዚህን ጥያቄዎች ስንሰበስባቸው በተደጋጋሚ ጥያቄዎቹ የሚከሰቱበት ብቸኛው ምክንያት ጥያቄዎቹ የሚመነጩበትን መንስኤ ካለመረዳት የሚመጣ እንደሆነ እናቃለን አሁን እንዲህ አይነት ስራ የምትሰሩ ከሆነ ታውቃላችሁ የሰው አእምሮ እንዴት እንደሚሰራ ለምን የሆነ ጥያቄ እንደሚጠይቅ ሰው ምን ባለማወቅ ምክንያት አንድ ችግር ተደጋግሞ ተደጋግሞ በተለያየ አይነት መገለጫ እንደሚከሰት ትገምታላችሁ ታውቁታላችሁ እና ትልቁ ሰዎች በተደጋጋሚ የሚጠይቁ ጥያቄ ተደምሮ ሲጠቀለል ሰዎቹ ማያውቁትን ነገር ያስረዳችኋል ምን ይመስላችኋል ስ ምን ይመስላችኋል ብዙ ሰዎች የሚጠይቁት ግን ጥርት ያለ መልስ የማያገኙበት በተለያየ አይነት የህይወታቸው መስክ ውስጥ ሊሆን ይችላል ጥያቄ የሚከሰተው ቅድም እንደነገርኳቸው አንዳንድ ጊዜ በጣም ለቤታቸው ቀናኢ የሆኑ ቤታቸውን የሚወዱ ለልጆቻቸው ጊዜ የሚሰጡ ባሎቻቸውን የሚወዱ እህቶች የሚፈልጉትን አይነት ግንኙነት ከባሎቻቸው ጋር ሳይኖራቸው ሲቀር ቆይ ምንድነው የጎደለው ምንድነ የጠፋው የገንዘብ ችግር የለብንም ልጆች ወልደናል እንዲህ አይነ ምን ተፈጥሮ ነው እንደዚህ የምንባለው ምንድን ሆን ነው ይላሉ አንዳንድ ባሎችም እንደዚሁ ይላሉ የቻልኩትን ያህል እጣጣራሉ ልጆቼን ጥሩ አባት ለመሆን ለሚስቴ ጥሩ ባል ለመሆን የሚችለውን ያህል ተፍጨርጭሬ ማደርገውን ነገር አደራርጌ ቤቴን ለመያዝ ሞክራሉ ለምንድ ነው ቤቴው ሰላም ማይኖረው ይላሉ ሰዎች ይህንን እኔም ስል ስለነበር ነው ማቀው ሊሉ እንደሚችሉ የምገምተው ማለት ነው አንዳንዶቹ ሰዎች ደግሞ ትምህርት ተመር ያለሁ ብዙ አይነት የስራ አይነቶችን ሞክር እድል አለ የተባለበት ቦታ ሁሉ እየሄድኩኝ ከገንዘብ ችግር ራሴ የለማላቀ ሞክር ያለ ያልሞከርኩት ነገር የለም በቀላሉ ከዚህ ተነስተው የሆነ የሆነ ነገር አድርገው ከገንዘብ ችግር ራሳቸውን ያላቀቁ ሰዎች ያ ምንድን ነው የሆንኩት እንደዚህ ጥያቄ አንዳንዱ ሰው ደግሞ መችም ሰው በኢንቴንሽን ወይም ደግሞ ሆል ብሎ አስበው በሽታ ወደ ህይወቱ አይጋብዝም ታቃላቸው ሰላማዊ ሰዎች ናቸው ከዘር የሚተላለፍ በሽታ የለም ግን ሳያስቡት በህይወታቸው ውስጥ የሆነ በሽታ ይከሰታል ሂድ ቢሉት አሄድም ሀኪም ቤት ሲሄዱ ይሄዳል ተመልሶ ይመጣል ቤት ሲሄዱ ይሄዳል ተመልሶ ይመጣል የሆነ የማይለቅ የሚጠናወት አይነት ህመም ደግሞ ሰውነታቸው ውስጥ የሚከሰትባቸው ሰዎችም እንደገና መጠየቅ ይጀምራሉ እንዴት አድርጌ ነው ከዚህ ከተጠናወተኝ ነገር ልገላገል የሚችለው ምንድነው የተፈጠረብኝ ለምንድነው ይሄ በሽታ የያዘ ምንድነው የሆንኩት ይላሉ ሰዎች በዚህም በኩል ይጠይቁ በዚህ እነዚህ ጥያቄዎች በሙሉ የሚመነጩበት አንድ ቦታ አለ ይሄን ካለመገንዘብ ችግሮቻችን የተለያዩ ይመስለናል የገንዘብ ችግር ያለበት ሰው የገንዘብ ችግር ያለበት ይመስለናል የጤንነት ችግር ያለበት ሰው ያለበት ያለበት ላይ ላዩ ስናይ የሚመስለን በቀጥታ ህይወታችንን ስንመረምር ምናያቸው ችግሮች ይመስሉና ዋና ችግሮቻችን ይሄ ችግር የሚመነጭበትን ቦታ አለማወቅ የሚያስከትላቸው ተደጋጋሚና ከህይወት ውስጥ ጠርተው የማይወጡ ችግሮችን ያስከትላል የመጀመሪያው ሰዎች በተደጋጋሚ የሚጠይቁ ጥያቄ የሚያመለክተው ወደ አንድ አቅጣጫ ነው እሱም ምንድን ነው መሰላቸው ብዙ ሰው ኢቭን ፐርሰናል ዲቨሎፕመንት አካባቢ የምንሄድ ሴሚናር የምንካፈል መጽሐፍቶችን የምናንብ ሁሉ ወደ ተጨባጩ የህይወት ኑሮ ስንመጣ ግልጽ ያልሆነው ነገር በሀሳባዊ አእምሮና በደበነፍሳዊ አእምሮ ማካከል ያለው ልዩነት አለማወቅ ኮንሽስ ማይንድ ብለን የምንጠራውእና ሰብኮንሽስ ማይንድ ብለን በምንጠራቸው አእምሮዎች ወይም ደግሞ የአንድ አእምሮ የተለያዩ ገጾች መካከል ያለው ልዩነት አለማወቅ አንድን ሰው ነፍስ ካወቀበት ቀን ጀምሮ እስከ መቃብር ጠርዝ ድረስ የሚደጋገም አይነቱን የሚለውጥ ችግር ውስጥ እንዲቆይ አደርገዋል ለሁላችሁም ግልጽ እንዲሆን በምሳሌ ላስረዳቸው አንድ ሰው እዚህ ምድር ላይ ኖርንም አልኖርንም ሁልጊዜ የሚኖር አንድ ፕሬዘንስ አለ በዚህ ስነፍጥረት ውስጥ ሁላችንም በሆነ መንገድ ሃይማኖቶች ያሉን ይመስለኛል ሁላችንም ክርስቲያኖች ትኖራላችሁ የእስልምና እምነት የምትከተሉ ትኖራላችሁ በሌላም በኩል የሆነ ፈጣሪ መኖሩን የምታምኑ ሰዎች ትኖራላችሁ ብዬ ከጥንት ጀምሮ በተለያዩ ሃይማኖቶች የምንማረው የሆነ ትምህርት አለ ትምህርቱ ምንድን ነው የማይታይ የማይነካ የማይዳሰስ ግን ይሄን የሚነካውን የሚዳሰሰውን ሰውነታችንን የሰራ ስነፍጠትን ወደ መገለጥ ያመጣ ከሰዎች አእምሮና ሀሳብ የሚያልፍ የሆነ ከሰዎች አእምሮ የሚያልፍ ሊቅ ፍጥረታትን ሁሉ የፈጠረ አምላክ እንዳለ እናውቃለን እንግዲህ በቅዱሳት መጽሐፍ ላይ ሲገለጽ ይሄ አምላክ ስፒሪት ነው ተብሎ ነው መንፈስ ነው ለምሳሌ በክርስትና ቅዱስ መጽሐፍ ላይ እግዚአብሔር መንፈስ ነው ይላል ሌሎቻቸውን በዚህ ሆነ መንገድ የምታውቁት ይመስለኛል የሆነ ሰውነት ኖሮት ቁመት የምትመትሩለት ክብደት የምትመዝኑለት አይነት አይደለም ስነ ፍጥረትን በሙሉ የሸፈነ ልክ ከዋክብቶችን ሰማያትን ፍጥረታትን በሙሉ የሰራ መስራት ብቻ አይደለም በያሉበት ምህዋር ላይ በያሉበት ቦታ ላይ በህልና እንዲቆዩ የሚያደርግ ከሰዎች መረዳት የሚያልፍ ኢንቴሊጀንስ እንዳለ ሳይንቲስቶችም ያውቃሉ የሚገርማቸው ነገር ስም ይሰጡታል እንጂ ለዚያ ስም አትሪቢዩሽን የሚሰጡበት መንገድ ይለያያል እንጂ በእምነት ውስጥ ካሉ ሰዎች አሁን ኳንተም ፊዚክስ እንኳ ከመረዳት የሚያልፍ ኢንቴሊጀንስ እነሱ ዩኒፋይድ ፊልድ ብለው የሚጠሩት 93 ቢሊዮን ላይቲሩን በሙሉ የሚሸፍን ከመረዳት የሚያልፍ በህይወት የሚያኖረን ካለፈቃዳችን ልባችንን በውስጣችን የሚመታ አተነፋፈሳችንን የደማችንን ስርጭት ሰውነታችን ውስጥ የሚካሄደውን በትሪሊዮኖች የሚቆጣጠር የሚቆጠር ሂደት የሚያካሂድ እጁን ማይታይ ግን ውጤቱን የምናየው አንድ ኢንተሊጀንስ እንዳለ እናቀዋለ በተለያየ አጠራር ነው ይህንን የምንጠራው ይሄ መኖሩን ግን አንድም ሰው መካድ አይችልም ጥያቄ ልጠይቃችሁ እስኪ ልቡ አሁን እየመታ ያለ ሰው እጁን ያሳይ ልቡ እየመታ ያለ ሰው ልባችሁን ሆን ብላችሁ እየመታችሁት ያላችሁ ሰዎች እስኪጃቸው ነው ሳይ አንድም ሰው የለም ኦኬ ልባችንን በውስጣችን ሳያቋርጥ ስንተኛም ስንነቃም የሚመታ ከኛ ቁጥጥር ውጭ የሚሰራ የሆነ ኢንቴሊጀንስ አለ ማለት ነው አለ ማለት ነው የለም ማለት የለው ይሄንን ሁሉ ስነ ፍጥረት አሁን እንግዲህ ይወላቸው ሰፈራችንን ብቻ ካሰብን መሬት 40 ሺህ ኪሎ ሜትር ብቻ ነው ወገቧ ላይ ስፋቷ ስምንት ቢሊየን ያህል ሰው ነው የሚኖርባት ያሉትን የእጽዋቶች አይነት የእንስሳቶች አይነት የተሐዋስያን በጣም በአይን የማይታዩ ረቂቅ ነፍሳት እነዚህ እነዚህም በሙሉ ሳይንስ ይሄን ያህል ናቸው ይሄን ያህል ናቸው እንዲህ አይነት ናቸው ምናምን ብሎ ይነግረናል ከዚህ አልፈ ስንሄድ ግን ይሄ የምንኖርበት ስነ ፍጥረት ከአንድ ጫፍ ወደ ሌላ ጫፍ ብትለኩት በፀሐይ ብርሃን ፍጥነት ብትሄዱ 93 ቢሊዮን ዓመት ይፈጅባቸዋል ለማቋረጥ ይሄን መሬት ላይ ማሳየት ስለማይቻል ምሳሌ ስለሌለን መሬት ላይ ከአእምሮ በላይ ነው ብሎ ቁጥር ብቻ አድርጎ ከማለፍ ውጭ ምንም ሌላ የምንለው ነገር የለም ይሄን ሁሉ ስነ ፍጥረት እንደ ደመና የሸፈነ ስፒሪታል ደፍነት አንድ ዶክተር ጆን ሄግሊን የሚባል የቲዎሪቲካል ፊዚሲስት አለ የኮንሽስነስ ሪሰርቸርም ነው እሱ ፊዚክስን ከሰዎች አእምሮና ሰዎች እዚህ ምድር ላይ የሚኖሩበትን መንገድ አፈጣጠራቸውንና ከተቀረው ስነፍጥረት ጋር የሚገናኙበትን ኢንተራክሽን የሚያጠና ሰው ነው እጅግ በጣም ዲ ሰው ነው ሲያወራ በተቀመጣችሁበት ወንበር ላይ ይሰፋችኋል መነቃነቃ አትችሉም እሱ እያወራ የሚያወራበት ቶን በጣም በጣም አስገራሚ ነው እሱ ምንድነው የሚለው መሰላችሁ ከዚህ በፊት የነበረው ክላሲካል ፊዚክስ ተላላቅ ጉዛን አካላቶችን የሚያጠና የነበረው ፊዚክስ ከዋክብቶችን አስትሮዶችን መሬትን ነገሮችን ያጠና የነበረው ፊዚክስ የሚለን ነገር ምንድን ነው ስነ የተጀመረ ቀን ዝም ብሎ ፈንድቶ ጀመረ እንጂ ማን እንደጀመረው ሚያቆው ሰው የለም ዝም ብሎ ራሱን ኢኒሽት አደረገ ብለው ነበር የሚናገሩ በሙሉ ብዙዎቹ የፊዚክስ ሰዎች ኢአማንያኖች ናቸው አሁን እንግዲህ ተመልከቱ አራት መቶ ዓመት ሙሉ መተን ዛሬ ላይ ስንደርስ አሁን ያለው ሳይንስ የሚለው ነገር ምንድን መሰላችሁ? ይሄ እነሱ ቢግ ብሎ የሚጠሩት ስነ ፍጥረትን ወደ መጀመር ያመጣው ፍንዳታ አንድ ጀማሪ ኮንሽስነስ እንደነበረው ና ዩኒፋይድ ፊልድ ተብሎ እንደሚጠራ ይህንን ሳይንቲስቶች ነው የሚናገሩት ሲገልጽ ምን ይላል መሰላቸው ሰውየው አንድ የስነ ፍጥረት ሁሉ ፋውንታይን ሄድ የሆነ ፍጥረትን ሁሉ ወደ መገለጥ ያመጣ እሱን ግን አንድም ፍጥረት በእጁ ሊነካው በአይኑ ሊያዩ የማይችል በጀርባ ሆኖ ፍጥረትን የሚያስተዳድር ኤክስትራኦርዲናርሊ በጣም ግዙፍ የሆነ ከሰዎች አእምሮ የሚያልፍ ሊቅ የሆነ ኢንቴሊጀንስ እንዳለ የራሱ ፈቃድ እንዳለው የራሱ ሀሳብ እንዳለው በሰዎች መጠምዘዝ የማይችል ዊል እንዳለው ሳይንስ ይናገራል ስ ሚ አይደለም ሳይንስ ይናገራል ይህን ከጥንት ጀምረን ከተወለንበት ቀን ጀምሮ በተማርናቸው የቅዱሳት መጽሐፍት ትምህርቶች ላይ በየእምነቶቻችን አልተማርንም ፈጣሪ ከፍጥረት ሁሉ በላይ እንደሆነ ፍጥረት እንደሚያስተዳድር ተምረናል አይደል የሚለውን ነገር ነው አሁን ግን እየነገርኳቸው እነሱ በሌላ ቋንቋ በሌላ ቮካቢለሪ በሌላ መዝገበ ቃላት የሚሉን ለብዙ መቶና ሺህ ዓመታት ስንማር ያልተገነዘብነውንና ፎር ግራንት ሊወሰድነውን ነገር ነው አሁን ደግሞ የሚነግሩ አሁን እንግዲህ ተመልከቱ ሰዎች ቤተ እምነቶቻቸው ሲሄዱ መንፈሳዊ ይሆናሉ ህግ ያከብራሉ መምሰል የሚገባቸው ነገር ይመስላሉ እንደየ ሃይማኖቶቻቸው ልክ ያንን ክንውን ጨርሰው ሪቹዋሉን ጨርሰው ወደ ቤታቸው ሲመለሱ ወደ ስራ ቦታቸው ሲሄዱ ልጆች ሲያሳድጉ ከሚስቶቻቸው ጋር ሲኖሩ ያሁሉ ሁሉ ያሁሉ አክብሮት ያሁሉ ነገር የለም ሌላ ሰው ይሆናል እምነትና ኑሮ ይለያያለ ብዙ ሰው ከዚህ የተነሳ መንፈሳዊነትና አለማዊነትን ከፍለው ያውታል እንዴት አድርገው መሰላቸው ስራ ቦታ ዓለማዊ ነው ቤተ ክርስቲያን ወይም መስጊድ መንፈሳዊ ሚስት ማግባት ኑሮ መኖር ንግድ መነገድ ስራ መስራት እነዚህ ነገሮች በሙሉ ዓለማዊ ናቸው የሚመስላል መንፈሳዊ ያልሆነ አንድ ነገር የለም እዚህ ስለፍጠት ውስጥ ምክንያቱም ሁሉም የአካላዊው ዓለም መገለጥ ተጠንስሶ ወደ መገለጥ የሚመጣበት ቦታ አለው መንፈሳዊ ዓለም አለ ይሄንን በጣም ግልጽ እንዳደረግላቸው ከፈለጋቸው የተለያዩ ነገሮችን ልጠቅስላቸው ይችላለሁ ከሳይንስም ከሌላም ነገር ማለት ነው አሁን እንግዲህ እምነቶቻችን ስለሚለያይ እንዲህ አይነት ቦታ ላይ እንዲህ አይነት መጽሐፍ ላይ እንዲህ ቁጥር ላይ እያልኩኝ አላወራችሁ በደንብ አድርጎ ይገባቸዋል ብዬ አስባለሁ። አሁን እንግዲህ ይሄንን ስነ ፍጥረት ጀርባ ላይ ያለውን ከሰዎች የመረዳት አቅም የሚያልፈውን ሳብ ኮንሸስ ብለው ይጠሩታል በተለይ የፐርሰናል ዲቨሎፕመንት ኢንዱስትሪ ውስጥ ያሉና ሳይንስ አካባቢ ያሉ ሰዎች ሳብኮንሽስ ማለምን ማለት ከሰው ልጅ ኮንሽስ አዌርነስ ራዳር ውጭ የሆነ እሱን የማናየው እሱ የሚያመጣውን ውጤት ግን በአካላዊ ዓለም ላይ የምናየው ማለት ነው ግልጽ ካልሆነ እጅ እያነሳቸው መጠየቅ ትችላላችሁ በጣም ኢምፖርታንት ስለሆነ ማለት ነው ሳብ ኮንሽስ ማለት ከመረዳት አቅም በታች ማለት ሳብ ማለት በታች ማለት ከመረዳታችን አቅም በላይ የሚጠልቅ እጅግ በጣም ረቂቅ የሆነ ርቀቱን በሰው አእምሮ ልንደርስበት ማንችል ቦታ ማለት ነው ይሄንን ነው ዩኒፋይድ ፊልድ ብሎ የሚጠሩ ሳይንቲስቶች የግራቪቲን ህግ የኤሌክትሮማግኔቲዝም ህግ የዊክ ፎርስ ህግ ስትሮንግ እነዚህን ህጎች በሙሉ ጠቅልሎ አንድ ላይ የሚይዝ የስነ ፍጥረት ህግጋቶች በሙሉ ፋውንተን ሄድ ህግ በሙሉ የሚወጣበት ኦሪጂኔት የሚያደርግበት ስነ መሰረት ላይ ሆኖ የሚገዛ ኤክስትራኦርዲናሪ ኢንቴሊጀንት የሆነ ይህንን ነው ቅዱሳት መጽሐፍ ፎርኤቨር ሲነግሩ ነው የነበረው ያልተረዳ ነው እንዲሁ ሰምተን የምንተወው በህይወታችን ውስጥ ኢምፕሊመንት ማናደረገው ማለት ነው ለምሳሌ አንድ የሚባል ነገር አለ በተደጋጋሚ ሰዎች የሚሉት ግን ወደ ህይወታችን መለስ ብለስ እና የሚያሳፍረን አንድ መጽሐፍ ቅዱስ ላይ ያለ አባባል አለ ለሚያምን ምን ይላል ሁሉ ይቻላል ይላል አሁን እንግዲህ ይሄንን አምናሉ የሚል ህይወቱን መመዘን አለበት ማለት ነው የምር ይህንን አምናሉ የሚል ሰው እና ከዚህ ገብተ ሙት እንጂ ለዚህ አይነት በሽታ መድኃኒት የለንም የተባለ አንድ መምተኛ እምነቱን መፈተን አለበት በዚህ ቃል አሁን ምክም ለ መሰላቸውአን ነገር ላቸው ብሪፍ ላሳያቸው ኳንቶም ዚክስ ወይም ደግሞ በኳንተም አለም ላይ በጣም ረቂቅ በሆኑ አለም ላይ የሚደረግ ምርምር እንደየሰው ኮንሽስነስ የሚተረጎም ስለሆነ ሳይንቲስቶች በሙሉ አይስማሙበትም ከዚህ የተነሳ የኳንተም ፊልድ ቲዮሪ አራት ኢንተርፕሬቴሽኖች አሉ። በአራት አይነት መንገድ ነው ሰዎች የሚያውቁት አንድ ነገር ኮ አንድ ነገር በተለያዩ የሳይንቲስቶች መደብ የተለያየ አይነት ትርጓሚ ነው የሚሰጠው አንደኛው ልንገራችሁ ከነዚህ ውስጥ ኮፐንሃገን ኢንተርፕሬቴሽን የሚባላል በኮፐንሃገን ኢንተርፕሬቴሽን ይሄ የምንኖርበት ገሃድ አለም ሰውነታችንን ውስጥ ያሉትን ህዋሳት ጨምሮ ማለት ነው ቦግ ግልም ነው የሚሉ ልክ እንደ ጭፈራ ቤት ብርሃ ንትን መብራቶችን ታቃላቸዋል የሚሉትም ታቃለ በሰውነታችን ውስጥ ያሉ ህዋሳቶች እነሱ የተሰሩበት አተም እነሱ የተሰሩበት ንዑሳን አተም ወደዛ የብርሃን ውቅያኖስ ዲዞልቭ ያደርጋሉ ከዛ ውስጥ ይወጣሉ ከዛ ውስጥ ልክ ምን እንደማለት ነው ብክ ጭልጥ የሚል አለም አለ ማለት ነው ወደማይታየው ረቂቅ አለም ይጠፋሉ ከየት መጠሳ ሳይባል ደግሞ ፖፕ ያደረጋሉ ለምንድ ነው የሚመጡት ተብሎ ሲባል በዚህ አሁን በነገርኳቸው ኢንተርፕሬቴሽን ሰዎች ለማየት አእምሯቸውም ባዘጋጁ ጊዜ ሁሉ እነዚህ በብርሃን ውቅያኖስ ውስጥ ያሉ ኮንሴፕቶች ብቅሉና በሰው ኮንሽስነስ ይገባሉ ምን ማለት ነው ለምሳሌ ሰዎች ስለበሽታ በሽታ አጥብቀው ማሰብ ከጀመሩ ያንን በሽታ ከነ ምልክቱ ይፈጥሩታል ሰውነታቸው ውስጥ ዳስዋትት ስለ ድህነት ባወጣን ባወረድን ቁጥር በድህነት ምክንያት ስለደረሰብን ነገር ሰዎች የምናምናቸው የምንወዳቸው ሰዎች ጋር ሄደን ብድር ጠይቀን በተከለከልን ቁጥር ያንን እያወጣን እያወረድን እያወጣን ብዙ ጊዜ ከቆየን አለም ሁሉ በዛ አይነት መንገድ ነው የሚሰራው በማንነታችን ውስጥ ከዛ በኋላ የትም ቦታ ሂዱ ድህነት ብቻ ነው የምታዩት ማለት ሰዎች በገዛ ኮንሸስነሳቸው የሚፈልጉትን ዓለም መፍጠር ይችላሉ ይሄንን ነው ለሚያምን ሁሉ ይቻላል የሚለው ቅዱስ መጽሐፍ ይሄ ሳይንስ ለማየት የፈለጋችሁትን ነገር ማየት ትችላላችሁ አንድ ነገር እዚሁ ላይ አልበርት አንስታይን የሚባል ሰው መችም ታቆታላችሁ እስኪ ሰምታችሁ የምታቆሱ አልበርት አንስታይን የሚባል ሰው ብዙዎቻችሁ ነገር ቦር የሚባል ሞዴል ምናምን ቦር የሚባል ሰው ታውቃላችሁ ሁለቶቹ ሰዎች በአንድ ዘመን ላይ የኖሩ ሰዎች ናቸው ቴክኒካል አላደረገውም ግድ የላቸው ልክ እንደ እምነት ጀማሪዎች የተለያየ በአንድ የሳይንስ ዘርፍ ውስጥ የተለያየ አይነት ደቀ መዛሙርት የነበሯቸው የሳይንስ ሰዎች ናቸው ሁለቶቹ ሰዎች ትንሽ የልዩነት አለው በአለምን በሚያዩበት መንገድ መካከል አልበርት አንስታይን እንደምታውቁት ይሄ ብርሃንን ሁለት አይነት ባህሪ እንዳለው አርጎ ነው የሚገልጸው ምንና ምን ባህሪ የሞገድን ባህሪ የቁስን ባህሪ አለው ነው የሚለው ብርሃን ይህ አሁን ፊቴ ለሚበራው ብርሃን ሁለት አይነት መልክ አለው ሁለት አይነት ህልውና መገለጥ አለው አንደኛው በሞገድ መልክ ሁለተኛው ደግሞ በፓርቲክል መልክ በቁስ መልክ ማለት ነው ኔልስ በዚህ አያምንም የሰዎች አረዳድ ነው እንጂ ስነ ፍጥረት በሙሉ እንኳን ብርሃን አይደለም ይሄ ህንፃ የቆመበት ኮንክሪት ራሱ የሚዋዥቅ ሞገድ ነው የኢነርጂ ሞገድ ነው እንጂ እንደዛ የሚባል ነገር የለም ሁለቶቹ ሰዎች በየተገናኙበት እንደዚህ አይነት ኮንፈረንስ ላይ አንዱ ከሌላው በተቃራኒ ቆሞ ይናገሩ ነበር በየሄዱበት የሳይንስ ኮንፈረንስ ላይ አንዱ ሰው ያወራውን ሌላ ሰው በሚያፈርስ መንገድ ይናገሩ ነበር ከዛ በኋላ ምንድን የሆነው መሰላቸው ሰርን የሚባል የጥቃቅን ፓርቲክሎችን የፓርቲክል አክሰለሬተር ፈረንሳይ ና ስዊትዘርላንድ መካከል ላይ ወደ አራት ማይል ዳያሜትር ነው ያለው 14 ለእንደዚህ ሰርክል ነው አራት ማይል ማለት ወደ 20 ኪሎ ሜትር አካባቢ ዳያሜትር ነው ያለው ይሄ ሰርክል በጣም ፓወርፉል በሆኑ ማግኔቶች የታጠረ ነው ቀኝና ግራ በዚህ በኩል የተወሰነ ሞገድ የፍሪኩንሲ ነው የፓርቲክል ሳይዝ ያላቸውን በዚህ በኩል ይለቃሉ በዚህ በኩልም እኩል ሹት ይደረግና መሀል ላይ ሲገና በማግኔት እየተጠመዘዘ ማለት ይገናኝና ላይ ሲገናኙ ይበታተናሉ ብትንታኞቹን ያጠናሉ ወደ ምን መሰላችሁ ለመሄድ የፈለጉት ስነ ፍጥረት የተፈጠረ ቀን ያንን ኤክስፕሎዥን ሲሙሌት የሚያደረግ ነገር ነው ከዛ ምድምድ ውስጥ የሚፈልጉት ከዛ በኋላ እስኪ ኔልስ ቦር ነው ትክክል የነበረው አልበርት አንስታይን ነው ትክክል የነበረው ወደ 400 ሰዎች 450 ገደማ አካባቢ ሳይንቲስቶች በአለም ላይ አሉ የሚባሉ ሳይንቲስቶች የተሰበሰቡበት ኢቨንት ነው ማን ነበር ትክክል የነበረው እስኪ ቼክ ይደረግ ተባለ አሁን እንግዲህ ተመልከቱ የኳንተም ላፕስ የታፑ ለሁለቶቹም አንድ ቦታ ላይ ነው የገቡ የሚያዩት አልበርት አንስታይን ያሳመናቸው ዲሳይፕል ያደረጋቸው ሰዎች እንዲያዩ ተደረገ ገብተው ሲያዩ በሞገድ መልክ በፓርቲክል መልክ የሚዋዥቅም ትኩር ብሎ ሲያዩ ደግሞ ወደ ፓርቲክል ኮንደንስ የሚያደርግም ነገር ነው ያዩት አንዱ ሴታፕ ውስጥ አንድ በአንድ የተወሰኑትን ጨረሱና ኒልስ ቦር ደግሞ ደቀ መዛሙርት ደግሞ እንዲገቡ ተደረገ ገብቶ አዩ አንድም ፓርቲክል አላዩ የሚዋዥቅ ብርሃን ብቻ ነው ያዩት አሁን ልጠይቃቸው የትኛው ነው ትክክል እሽዳ ለምን የሚያምኑት ነው ትክክል የአልበርት አይንስታይን ያሳምናቸው ሰዎች ገና ላብ ሴታፑ ሳይሄዱ የጠበቁት ነገር አለ እንደሚያዩ የጠበቁት ነገር አለ ቦታው ላይ ሲደርሱና ሲያዩ በረቂቁ ዓለም ኤክስፔክት የሚያደርጉትን ነገር ነው ያዩት እነዚህኞቹም ኤክስፔክት የሚያደርጉትን ነገር ነው ያዩት እንደ እምነቱ ነው ሰው እዚህ ዓለም ላይ የሚገርማቸው ነገር በውስጡ ሁልጊዜ የድህነትና የማጣት ኮንሽስነስ ውስጡ ያለ ሰው ሁለትም ቦታ ቢሰራ ሶስትም ቦታ ቢሰራ አገርም ቢለቅ አዲስ ትምህርትን ቢማር ምንም ቢያደርግ ውስጡ ካለው ፓተርን ሊላቀቅ አይችልም ያ ውስጡ ያለው ፓተርን እስካተለቀቀ ድረስ ይሄንን በውስጣችን ያለውን ፓተርን ጠቅልሎ የሚይዘው ኮንሽስነስ ነው ይሄ አሁን ቅድም የነገርኳቸው ኮንሽስነስ እንግዲህ የተመልከቱ ስነ በሙሉ የሚያስተዳድር ብዬ የነገርኳቸው ስፒሪት ብርሃን ውስጡ ያለውን ነገር ልክ ይሄ ካሜራ በዚህ በኩል ጥላ እንደሚያጠላው ሰውነቴ ላይ አርፎ በውስጣችሁ ያለውን ነገር ነው ወደዚህ ገሃድ ዓለም ፕሮጀክት የሚያደርገው አዲስ ነገር አለም ያለውን ውስጣቸው ያለውን ነገር ነው የሚገልጠው የተገለጠውን ነገር ነው እናንተም በጎርቤቶቻቸው ያሉ ሰዎች የሚያውቁ ባለጠግነት የባለጠግነት የአባንዳንስ መንፈስ ውስጣችን ካለ ያን ነው ፕሮጀክት የሚያደርገው ስለዚህ ለመሆን የፈለግነውን ሰው ለመሆን ፀጉር መንጨት ግድግዳ መቧጠጥ አያስፈልግ ማለት ነው ናቹራሊ ነው መምጣት ያለበት ለምን ቢባል የምንታገለው ነገር የለም ውስጣችን ያለውን ነው ፕሮጀክት የሚያደርገው ይሄ የምንኖርበት ገሃድ አለም ልክ እንደ ነው ምን ማለት ነው በውስጥ በኩል ነኝ የምንለውን ድብቅ ፓተርን ነው በተገለጠው ገሃድ አለም በኩል የሚገልጠው ዳሴ ዳሴ ይሄንን ሰዎች ግን ምንድን ነው የሚያደርጉት ብትሉኝ በዚህ በአንድ ዊድ በጣም ቀጫጫ በሆነ አሳቢ አእምሮ ነው ችግራቸውን ለመፍታት የሚታገሉት እድሜ ልካቸውን ይታገላሉ የሚፈልጉትን ውጤት አያመጡ ይሄ ማለምን ማለት እንደሆነ አንድ ሰው ልክ እንደተወለደ ቋንቋ አለው ኦኬ በሰውነቱ ውስጥ ያሉትን የተለያዩ ስፊንክተሮች መቆጣጠር ይችላል ከሽንት መቋጠረው ጀምሮ አይችልም መንቀሳቀስ አይችልም ባህል የለውም ቋንቋ የለውም ስም የለውም ፖቴንሻል ቢንግ ነው አደለም ወደዚህ ምድር የመጣው አይደለም እንዴ ከዛ በኋላ ቀስ ብሎ የሚማራቸው ነገሮች አሉ ቋንቋ ይማራል ሰውነቱን መቆጣጠር ይማራል የዚህን አለም ረቂቅ ኑዋንሶች ጭምር ይማራል እንዴት ሰው ድምፅ ሳያወጣ እንደሚያሽሟጥል ጭምር ይማራል እያደገ ሲሄድ አደለም እንዴ ሰዎች ድምፅ ሳይወጡ የሚያወሩት ነገር አለ አይደል አለ አይደል የለም እንዲ ንግግር የለም ቋንቋ የለም ምንም የለም ኑዋንሶች አሉ ፊት ላይ የምትገልጿቸው በመጽሐፍ መልክ እንኳ ቢጻፍ ማያልቅ ነገር በአንድ ቅጽበት በሰው ፊት ላይ መታየት ይችላል ንቀት በሰው ፊት ላይ ይታይ ይታያል ንዴትስ ሀዘንስ ይታያል እነዚህን ነገሮች በሙሉ አብዞርብ እያደረገ ያድጋል ያህፃን ካደገ በኋላ ልክ እንዳደገበት ማህበረሰብ ካለማሰብ ካለማውጣት ካለማውረድ አውቶማቲካ መኖር ይጀምራል እሱ በሆነ መንገድ የሚኖር ማህበረሰብ ውስጥ ካደገ ልክ የዚያን ማህበረሰብ መልክ ይዞ ካለ ጭንቀት ካለማማት ናራ መኖር ይጀምራል ከዛ ፓተር የሚያስበውም አእምሮ ከዚህ በኋላ ነው የሚያድገው የሚያስበውን አእምሮ ለማሳደግ ቦታ ይዘን የመጣ ነው ግን የሚያስብ አእምሮ አልነበረን ስንወለድ ዚህ ምድር ላይ ህፃናት ሪዝን ያደረጋሉ ማለት የሆነ ምክንያት እንትን አድርገው ደርድረው ይሄ እንደዚህ ሆነው እንደዚህ ስለሆነ ምናምን ይላል የአንድ ወር ህፃን አይልም እያደገ ሲሄድ ግን ከገሃዱ አለም በሰበሰበው ማስረጃ ላይ ተመስርቶ ትንታኔ መስጠት ይለምዳል ምክንያቱም አምስቶቹም የስሜት ዋሳቶቻችን ልክ እንደ አንቴና ወደዚህ ገሃድ አለም ተቀስረው ነው የተወለድ ነው ሲስንሰበስብ ስንሰበስብ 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 የሳብኮንሽስ ማይንድ ፋንቶም ኤፌክት ሆነን እዚህ ምድር ላይ ነገሮችን ሪዝን ማድረግ እንጀምር አሁን ግ ትልቁ ችግር የሚመጣው መቼ መሰላችሁ ሳብኮንሽስ ማይንድ ውጤት ያመጣል ኮንሽስ ማይንድ የመጣውን ውጤት ያል ሁልጊዜ ከመጣ ውጤት ጋር ነው ሲታገል የሚኖረው ኮንሽስ ማይንድ አስር ዓመት ብንታገል ምናሸንፍ ይመስላችኋል በፍጹም ይውላችሁ ጤንነትም በሽታም ድህነትም ባለጠግነትም ሁሉም ነገር የሚመነጨው እዛ ማንነታችን ውስጥ ፕሮግራም ከተደረገው ፓተርን ነው ያን ፕሮግራም የሰሩ እነማን ናቸው ማን ነው የሰራው ያደግንበት ማህበረሰብ ነው የወለዱን ወላጆች ከእኛ ቀድሞ የተወለዱ ታላላቅ ወንድምና እህቶቻችን ያስተማሩን መምህራን በሰፈር የነበሩ ሰዎች በሙሉ በመልካቸውና በምሳሌያቸው ነው የሰሩ? ያ የተሰራው ሰው የሚጠቀምበት ፋሲሊቲ የሚያስብ አእምሮ ተብሎ ይጠራል እንደመጣን ከፈጣሪ እንደመጣን የመጣንበት ማንነታችን የተቀዳበት ምንጭ ሳብኮንሽንስ ብለን እንጠራዋለን ነገሮችን ሁሉ ከሰው ጉልበት የሚያልፉ ነገሮችን በሙሉ ወደዚህ ጋሃድ ዓለም የሚያመጣው የሚያስበው አእምሮ አይደለም ከሚያስበው አእምሮ በጣም በረቀቀ መንገድ የሚሰራው ሳብኮንሽስ ማይንድ ነው አሁን ልባችንን የሚመታው ምናምን ያልኳቸው ማለት ነው አሁን ይሄን የማያውቁ ሰዎች እንግዲህ ምን ይላሉ መሰላችሁ አሁን እንግዲህ ዩቲዩብ ላይ እንዴት አይነት ኮሜንት እንደሚያደርጉ ልንገራችሁ ለምሳሌ እኔ ያልሞከርኩት ነገር የለም ይገርመል እንዲ እንዲ አይነት ሞክር ያለው ቢዝነስ ሞክር ያለው እንዲህ አይነት ትምህርት ተምር ያለው ያልሞከርኩት ነገር የለም የውስልትና ችግር የለብኝም ግን ያደረግኩት ነገር ሁሉ አይሳካም ምንድን ነው የሆንኩት እስኪ የሚሉ ሰዎች አሉ ምን ይመስላችኋል በህይወታቸው ውስጥ በመታገል አይነት መንገድ የሚኖሩ ሰዎች ይታገላሉ አያሸንፉት ያሸንፉ እንኳ ስሚመስላቸው ለጥቂት ጊዜ ነው ከዛ በኋላ እንደገና ሌላ የህይወት ጥያቄ መጣና ደግሞ ከሱ ጋር መታገል ይጀምራሉ እንዲሁ በትግል ውስጥ የሚኖሩ ሰዎች የሆን እፎ የማይሉ ሰዎች ጊዜ የሚባዝኑ የሚባትሉ የሚታትሩ ግን ውጤት የማይመጡ ሰዎች በምን ምክንያት ይመስላቸዋል እንደዛ የሚሆኑት እውቀት ስለሌላቸው ነው ፍላጎት ስለሌላቸው ነው ችግሩ እንዲፈታ አይደለም ችግሩን የሚያመጣው ከሳብኮንሽስ የሚመነጨው ፓተርን ነው ችግሩን አይቶ ለመፍታት የሚሞክረው የእሱ ፋንቶም ኤፌክት ነው ኮንሽስ ማይንድ ብለን የሚጠራው በሳይንስ ምን ይባላል መሰላቸው የህይወታችን ውጤቶች ከ95 እስከ98 ይሄ ሳይንስ ነው ፍልስፍና አይደለም እስከ 98 በህይወታችን ውስጥ የምናመጣቸው ውጤቶች ኬት ነው የሚመነጩት ከሳብኮንሽስ ፓተርኖች ነው የሚመነጩት ያን ሳብኮንሽስ ፓተርን ውስጣችን ፕሮግራም ያደረገው ማነው ነው ያደግንበት ማህበረሰብ ምን ማለት መሰላችሁ ወሌላ አነጋገር ህይወቱ የኛ ሆነ እንጂ በኛ ህይወት በኩል ውጤት የሚያመጣው ማነው ማለት ነው ማህበረሰብ ዳሴ ያን የማህበረሰብ ሰላማዊ ሰልፍ ከውስጣችን ካላወጣም በስተቀር የምንፈልገው ውጤት አዳመጣ ማለት ይሄ ግዴታ መሆን ያለበት ነገር ለአንዳንድ ሰዎች ስለ ህልም ስናወራ እንትን ይመስላቸዋል የሆነ የቅንጦት ትርፍ ጊዜ ያላቸው ገንዘብ ያላቸው ሰዎች ቁጭ ብለው የሚያስቡት ግን ለአብዛኛው መደበኛ ሰው ተጣጥሮ እንጀራ ለሚያሸንፍ ሰው ያልተሰጠ ጊዜና ገንዘብ እድል ያላቸው ሰዎች ብቻ ሊያስቡት ነ የትኛው መዝህ ቤት ውስጥ ያላቸው ሰዎች ትርጉም ያለው ትልቅ ከእናንተ ህይወት አልፎ የሌሎችን ሰዎች አዎንታዊ በሆነ መንገድ ኢምፓክት የሚያደርግ የብዙ ሚሊዮን ሰዎችን ህይወት የሚለውጥ የእናንተን ችግር ለአንደኛ ለመጨረሻ ጊዜ የሚለውጥ ነገር ማድረግ ከፈለጋችሁ ሰብኮንሽስ ማይንዳችሁ ውስጥ መግባት አለበትን ማሳካት የምትፈልጉት ራእይ እሱ ካልሆነ በስተቀር እንዲሁ ስንታገል እንኖራለን አሁን እንግዲህ አብዛኞቹ የሚጠየቁ ጥያቄዎች ከግንኙነት ጋር ተያይዞ ይሁን ከገንዘብ ጋር ተያይዞ ይሁን ህይወታቸውን ለመለወጥ የሚያደርጉትን ትግል ወደ ውጤት መለወጥ አለመቻል ይሁን ምንም ይሁን የመታገል አይነት እንትን ካየሁበት ቋንቋ ካየሁበት በሚጠይቁ ጥያቄ ውስጥ አንድ ያልገባቸው ነገር ምንድነው ማለት ነው ሰብኮንሽስ ማይንዳቸው ውጤቱን እንደሚያመጣና የመጣውንና ያለቀውን ውጤት በኮንሽስ አእምሯቸው አይተው ከዛ ጋር እንደሚታገል ከገዛ የአብራ ክፋዮቻቸው ጋር ነው ሲታገሉ የሚኖሩ ውስጥ ያለው ዘር እስካልተለወጠ ድረስ በውጭ በኩል የሚገለጠው ነገር የሚወለደው ነገር ያው አይነት ነገር ነው የሚሆነው ማለት ነው ልክ ከምንም አለመሰላቸው አንድ አይነት ሞልድ ከሆነ በውስጥ ያለው አቅልጣችሁ ሞልዱ ላይ የምታፈሱት ወርቅ ምን አይነት ቅርጽ ነው የሚኖረው ያው የሞልዱ አይነት ቅርጽ ነው የሚኖረው ሞልዱ መለወጥ አለበት ማለት ነው ውጤታችንን መለወጥ ካስፈለገን ከተቀረጸው ቅርጽ ጋር ሳይሆን መታገል ያለብን ቅርጹን ያን ቅርጽ ያን መልክ እንዲይዝ ካደረገው ሞልድ ጋር ነው መነጋገር ያለብን ይሄንን ለሁላችሁ የሚነግራችሁ ዛሬ ተነጋግረን የምንጨርሰው ነገር ስላልሆነ ማለት ነው ወደ ኋላ በማይቀለበስ መልክ መለወጥ ከፈለጋችሁ ውጤቶቻችሁን ተመልከቱና ውጤቶቻችሁን ማትወዱ ከሆነ ውጤቶቹ የመጡበት ምንጭ አለ ምንጩ እስካልተነካ ድረስ ውጤቶቹ መምጣት ይከትላል ለአንድ ሳምንት ልታቋርጡ ትችላላችሁ ግን ይህንን ነው አንዱ ሰዎች በተደጋጋሚ የሚጠይቁት ሆነ ያገኘት ነገር ይሄ ነው መላው ምንድን ነው ማለት ነው ለዚህ ቁጭ ብለን ከራሳችን ጋር በነገራችን ላይ ገበያ ላይ የሚፈታ ምንም አይነት ችግር የለም። የሆነ ገበያ ቦታ ጋጋታ ቦታ ጓደኛ በማማከር ኢንተርኔት ሰርፍ በማድረግ የሚለወጥ የለም ግድ የላቸው ምክንያቱም ም ቱ ኦልድ ላይ ላይ ሌላ ሰው ሚስሊድ በሚያደረግ መንገድ እንደማላቀርብ ብቻችሁን ቁጭ በሉ እናስብ ህይወታችሁን ወዴት ነው መውሰድ የምትፈልጉ ምንድነው ማምጣት የምትፈልጉት ውጤት የምንማረው ትምህርት የምናነበው መጽሐፍ የምንይዛቸው ጓደኞች በሙሉ ይሄንን ራእይ ነው ማገልገል ያለባቸው መቅደም ያለበት ትምህርት አይደለም መቅደም ያለበት ራእይ ነው መቅደም ያለበት ህይወታችንን ኢንቨስት የምናደርግበት ጉዳይ ነው እሱን አስቀድመን ወደ ዛሬ ተመልሰን መኖር ስንጀምር ምን እውቀት እንደሚያስፈልገን ምን ልም እንደሚያስፈልገን ምን አይነት ባህር ያላቸው ሰዎች እንደሚያስፈልጉ የትኛው መጽሐፍ የትኛውን አይነት ፕሮግራም የትኛውን አይነት ፕሮዳክት መፍጠር እንደምንፈልግ መወሰን ያለበት ልንደርስበት ያሰብንበት ቦታ መሆን አለበት ለአንዳንዶቻችን ልጆቻችንን ከሱስ ነፃ ሆኖ አድገው ጥሪዎቻቸውን እንዲኖሩ ማስቻል ብቻ ሊሆን ይችላል ራያችን ት ስት ቪን ይሄንን ማድረግ የምንችለው ግን መጀመሪያ እኛ ስንለወጥ ወላጆች ልጆቻቸውን ማሳደግ የሚችሉት እነሱ በደንብ ካደጉ ብቻ ብዙ አድገው ያልጨረሱ ወላጆች አሉ ልጆቻቸውን ለማሳደግ የሚፈልጉ መጀመሪያ ማደግ ያለበት ማ ነው ወላጆቹ ናቸው